ሰላም ውድ ኢትዮጵያውያን የአህሮ ሚዲያ ቤተሰቦች ሰላሙን ጤናውን ፍቅሩን ለእናንተ የተመኘን የሰአቱን ሰበር ትኩስ መረጃዎች እዥላችሁ ቀርብ ያለው እስከ ፍጻሜው አብራችሁን ቆዩ ክብሯን አድማጮቻችን በጣም አሳዛኝ ዜና ተሰምተዋል ኬንያ ከኢትዮጵያ ጋር በምትዋሰንበት አካባቢ 12 ሰዎች ተገሏል በሰሜናዊ ከንያ ማርሳቤት ግዛት 12 ሰዎች በታጣቂዎች መገደላቸው ታውቋል ፈረንሳይ ዜና አገልግሎት እንደዘገበው በአካባቢው በተቃጡ ሁለት ጥቃቶች 12 ሰዎች የተገደሉ ሲሆን ከማቾቹም ውስጥ ሶስቱ ህጻናት እንደሆኑ ገልጿል ጥቃቱን በሚመለከት የኬንያ ፖሊስ ጥቃት አድራሾች የኢትዮጵያ የቦረና ጎሳዎች ናቸው ሲል አስታውቋል ከዚህም ጋር ተያይዞ ከግድያው ባለፈ አምስት መቶ ቀንድ ከብቶች እንዲሁም አንድ ሺ ፍየሎች መወሰዳቸው ጨምሮ ተገልጿል ማለት ነው በጣም ያሳዝናል ከጎረቤት ኬንያ ጋር የሚያቃርነን ነገር ተፈጥሯል ምክንያቱም አስራ ሁለቱም ሰዎች ኬንያውያን ናቸው እናም ኢትዮጵያ ኬንያ ኢትዮጵያን የቦረና ጎሳዎች ናቸው ወይም የቦረና ታጣቂዎች ናቸው እንግዲህ ሰዎቹን የገደሉት በሚል የኬንያ ፖሊስ ኢትዮጵያን ከስሷታል ማለት ነው ወደ ሌላኛው መረጃችን ስናልፍ ኢትዮጵያ ግብጽ በታላቁ ህዳሴ ግድብ ዙሪያ ይዛ የመጣቸውን አዲስ ሀሳብ እንደማትቀበል አስታውቃለች ግብጽ በታላቁ ህዳሴ ግድብ ዙሪያ የተለያዩ ሀሳቦችን ይዛ ብቅ ማለቷን ተከትሎ የኢትዮጵያ መንግስት ቀደም ሲል ከተቀመጠው መርህና አሰራር ውጪ በግብጽ የሚነሱ ሀሳቦች ተቀባይነት የላቸውም ብሏል ግብጽ ከሰሞኑ የህዳሴው ግድብ የውሃ ሙሌት በሰባት ዓመታት ውስጥ ይሁንልኝ ብላለች የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸው ለኢትዮ ኤፍም እንደተናገሩት ኢትዮጵያ ያላት አቋም በ2012 የውሃ ሙሌቱ ይጠናቀቃል የሚል ነው እንግዲህ ከምን የምንከተለው መመሪያና የተፋሰስ ሀገራቱ ካስቀመጧቸው የመደራደሪያ ነጥቦች ቦች ውጪ በግብጽ የሚነዳው ሀሳብ ተቀባይነት እንደሌለው አስታውቋል ሱዳንን ጨምሮ ሶስቱ ሀገራት በህዳሴው ግድብ ዙሪያ የሚያካሄዱትን የሶስት ዮሽ ድርድር በሱዳን የፖለቲካ ቀውስ ምክንያት መስተጓጎሉ ጠቅሰው በቀጣይም ድርድሩ የሶስቱን ሀገራት የጋራ ጥቅም ባስጠበቀ መልኩ እንደሚቀጥል ተናግረዋል ከዚህ ውጭ ከሱዳንም ሆነ ከግብጽ የሚነሱ ምክንያታዊ ያልሆኑ አሉታዊ መግለጫዎች በኢትዮጵያ በኩል ተቀባይነት እንደማይኖራቸው አቶ ነቢያት ተናግረዋል ማለት ነው ምንጩን ያገኘ ነው ከኢትዮ ኤፍም ነው ወደ ሌላኛው መረጃችን ስናልፍ አቶ ልደቱን እንቅስቃሴ በህግ እናስቆማለን ሲሉ ዶክተር ጫን ከበደ ተናግረዋል ኢዴፓ ይገባናል የሚለው የነ ልደቱ አያሌው የአመራር ቡድን በቀጣይ የፓርቲውን ንብረቶች ለማስመለስ ኢዜማን በህግ እንደሚከስ ያስታወቀ ሲሆን የቀድሞ አመራሮች በበኩላቸው የግለሰቦቹን እንቅስቃሴ በህግ እናስቆማለን ብለዋል በኢዴፓ ብሔራዊ ምክር ቤት ላይ የተጣለው እገዳ በምርጫ ቦርድ ተነስቶልናል ያለው የአቶ ልደቱ አያሌው ቡድን የእገዳውን መነሳት ተከትሎ አስቸኳይ ስብሰባ አድርጎ ውሳኔ ማሳለፉን አስታውቋል በቀድሞ ፓርቲው አመራሮች ነው። ኢዜማን በተቀላቀሉት ዶክተር ጫኔ ና ሌሎች አመራሮች ምትክ አቶ አዳነት አደሰን ፕሬዚዳንት ወይዘሮ ጽጌ ጥበቡን ምክትል ፕሬዚዳንት አድርጎ በብሔራዊ ምክር ቤቱ መርጧል ያለው አቶ ልደቱ ቡድን በጥቂት ወራት ውስጥም የፓርቲውን ጠቅላላ ጉባኤ ለመጥራት መወሰናቸውን አስታውቋል በዚህ ጉባኤ አዘጋጅነት አቶ ልደቱ አያለው አቶ ሄኖክ ሄዴቶ አቶ ተስፋዬ መንበሩ አቶ ግዛቸው አንማው ና አቶ አንዳርጋቸው አንድ ወለም መመረጣቸውን አመራሮቹ በጋዜጣዊ መግለጫቸው ጠቁሟል በምርጫ ቦርድ ተጥሎብን የነበረው እገዳ ተነስቶልናል ያሉት አቶ ልደቱ ቤቱ ከኢዴፓ አፈንግጠው የወጡ አራት ግለሰቦች የፓርቲውን ጽፈት ቤቶች በባንክ የተቀመጠ ገንዘብ 41600 ብር እንዲሁም መዛግብትና ማህተብ ያለ አግባብ ኢዜማ እንዲጠቀምባቸው አድርገዋል ብሏል ኢዜማ እነዚህን ንብረቶች ያለምንም ህጋቢ መሰረት እየተጠቀመ ይገኛል ያሉት አቶ ልደቱ ኢዜማ አራቱ ግለሰቦች የማጭበርብር ድርጊት መፈጸማቸውን ተገንዝቦ ንብረቶቹን እንዲመልስ እንጠይቃለን የማያስረክበን ከሆነም ከኢዜማ ላይ ክስ መስርተን በንብረታችንን ለማስመለስ እንገደዳለን ብለዋል አቶ ልደቱ አካሄድ ፍጹም ህገወጥ የግለሰ ቤተሰቦቹ ህውከት መሆኑን የሚገልጹት የኢዴፓ የቀድሞ ሊቀመንበር ዶክተር ጫኔ ከበደ በበኩላቸው የኢዴፓ ህጋዊ አመራሮች የነበረውን እኛነን ይህም በምርጫ ቦርድ ና በፍርድ ቤት የተረጋገጠ ጉዳይ ነው ብሏል የፓርቲው ይገባናል የፍርድ ቤት ክርክር እና አቶ ልደቱ ተሸንፈው ጽፈት ቤት ማህተብ ና የፓርቲውን ንብረቶች ለእኛ እንዲያስረክቡ ተደርገዋል ያሉት ዶክተር ጫኔ በዚህ ውሳኔ መሰረት እና አቶ ልደቱ ህጋዊ ያልሆኑ አካላት ናቸው የሚረከቡንም ሆነ በክስ የሚያስመለሱን ንብረት የለም ብለዋል የኢዴፓ የመጨረሻ ወሳኝ ጠቅላላ ጉባኤ ነው ያሉት ዶክተር ጫኔ ይህ የጠቅላላ ጉባኤ ውሳኔ በግለሰቦቹ ሊሻል አይችልምም ብለዋል ግለሰቦቹ ያለ አግባብ ኢዴፓንና ስሙን እየተጠቀሙበት በመሆኑ እያንዳንዳቸውን በግለሰብ ደረጃ በፍርድ ቤት ለመክሰስ እየተዘጋጁ መሆኑን ዶክተር ጫኔ ለአዲስ አድማስ አስረድተዋል የግለሰቦቹ እንቅስቃሴ በህግ እናስቆማለን ብሔራዊ ምርጫ ቦርድ እና አቶ ልደቱ በሰጠው ምላሽ ከዚህ በፊት የተጣለ እገዳም ሆነ የሚነሳ እገዳ የለም ማለቱ ትክክል ነው ብለዋል ዶክተር ጫኔ እና አቶ ልደቱ ምርጫ ቦርድ እገዳውን አንስቶልናል ማለታቸውም ማደናገሪያ ነው ኢዴፓ እንደ ፓርቲ አልታገ ደም ነበረም ብለዋል ኢዴፓ ከሌሎች ጋር ተዋህዶ ኢዜማን የመሰረተበትን ሂደት የሚያስረዱት ሰነዶች ለምርጫ ቦርድ አቅርበንለታል ምላሹንም እየጠበቅን ነው ብለዋል ዶክተር ጫኔ እና አቶ ልደቱ በበኩላቸው ኢዴፓ ተመልሶልናል በቀጣይ ንብረታችንን እናስመልሳለን ጠቅላላ ጉባኤም እናደርጋለን ቀጣዩ ምርጫ መራዘም አለበት የሚል አቋም ቢኖረንም የግድ ምርጫው የሚካሄድ ከሆነ በአዲስ አበባ ብቻ ተወዳረን ለማሸነፍ እንሰራለን ሲሉ በመግለጫቸው አክሏል። በዚህ ጉዳይ ላይ የብሔራዊ ምርጫ ቦርድ ወትሮም ቢሆን የተጣለ እገዳ ስለሌለ የሚነሳ እገዳ የለም የሚል ምላሽ ሰጥቶበታል ማለት ነው እንግዲህ ክቡራን አድማጮቻችን አዲስ ትኩስ መረጃዎችን ባገኘን ቁጥር ለእናንተ ማቅረባችን እንቀጥላለን አዲስ ትኩስ መረጃዎች በፍጥነት እንዲደርሷችሁ የዩቱብ ቻናላችንን ሰብስክራይብ ማድረግ አትርሱ መልካም ቆይታ ከአሮ ሚዲያ ጋር